አይ ሱሲ ይባላል። ማማ ዶክተር ይባላል። ከበቡሽ ይባላል። የኔ ስም ደጁ ፎሬንጁ ዋይ ይባላል። አካኪ ዘራፍ ይባላል። አቤት በላቸው ይባላል። በሹፌሮቹ ሲትኮም ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና አንዲም ጋይዳንስ ነኝ። ጥሎ ማንሳት የጽዳት ማህበር መስራች ነኝ። በሹፌሮቹ ሲትኮም ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ። ከሾፈር ዋቹ ሲትኮም አንዴን የሾፈር ነኝ። ግን ላይሰንስ የለም። ስለዚህ የጋሪ ሾፈር ብቻ ነኝ። በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ። የጥሎ ማንሳት የጽዳት ማህበር አባል ነኝ። እኔ ቆሻሻ ምናምን አልሰበስብም። ግን ሲሰበሰቡ የተከተልኩኝ ሄጄ ፎቶ አነሳቸዋለሁ። ቆሻሻን ካልተጸየፍን መልሰን እኛ ራሳችን ቆሻሻ ፖስት የማደርገው። የሹፌሮቹን ሲትኮም ፎቶ ማየት ከፈለጋችሁ If you'd like to see all of the latest videos from Show for Watch you ሹፌሮቹ ሲትኮም መመልከት ከፈለጋችሁ እንትን አድርጉ ብሏል ሱሴ። ሰብስክራይብ ያድርጉ። ሰብስክራይብ ማድረግ ብቻ ቤተሰብ እንሁን። ሰብስክራይብ አድርጉ። ኤኒታይም ሰብስክራይብ ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት ቆጥረዋል። አይ ሱሴ subscribe subscribe to our youtube channel now I'm singing hello እኔ እኮ መጠጣ አልጠጣም። ለምንድን ነው የማትጠጣው? መጠጣ እፈራለሁ። ለምንድን ነው መጠጥ የምፈራው? እንትን ሳስበው ሳስበው ያስፈራኛል። ስማ፣ መጠጥ ከምፈራ ብድር መበደሩን አትፈራም ነበር? ጠጣ ዝም ብለህ። ቆይ ግን አቤት፣ ስጠጣ አዲስ ጸባይ አለብህ እንዴ? አለብኝ የለብም? አካኪ ቀጠል ይዞ መጣ። ምንድነው? በቃ ነድሜ የለ እንዴ? አንተ ሱሱዋ ምን ነበር ያልከኝ? ይሄን ካምፓየር ምን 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 ማለት ነው? ትርጉሙ ትርጉሙ መሰላት ካም ና ሲሆን ፋየር ደግሞ እሳት ባጭ ተማሪዎች አሃ እሳቴና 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 ምን ማለት ነው እሳቴና እዚህ ወደዛ በላ አራያ እዚህ ብዬ አይደለም ዛሬ የደሞዝ ጭማሪ ቀን ወይስ የደሞ? ሻልዋ በዚህ ሰዓት ኃይለኛ ህልም ላይ ናቸው። ንቅሰዋ ወይዋ አራ አራ አንቺ እንዴት ነው ወይዋ የምትይ? ያከም ታውጂ አፌ ቁርጥ ይበልልሽ እናቴ። አስታውስ አንተዋወቅ እኮ ነዴዴ። እኔስ ብትል ያገሬ
ያድባሬ የሮብ ገበያ ሰው መሆንን ባውቀ ኑሮስ ተዛሬ የሆዴን የሆዴን ያንጀት ያንጀቴን አወጋህም አልነበረ። ምን ታንጀትሽ ብቻ እናቴዋ ታንገትሽ ወይችን ልቅስ የሽን ስመለከታት አረ የተሰማኝ ነገር እናቴ ሄርኩ እኮ እዛች አገኝ የሮብ ገበያ እኔ ሰውዬ አላማረኝ። ምኑ ነው ያላማረ? ያው አቀራረቡ ያው አወራሩ ይኸውልህ ይኸው አስተያየቱ እራሱ ይኸው እንዴት እንደሚሆን ይኸው ሽኮርመ አካኪም ሽኮርመ ማለት እባክህ እየተሽኮረመ ማለት እያሽኮረመ ማለት በምን አወቅ እንዴ? መጀመሪያም እኮ አውቄባቸዋለሁ። መቀራረብ ከጀመሩ እኮ ቆዩ። አይተሃል እንዴ ከዚህ በፊት ግጥም አድርጌ ና እና ዝም አልክ? አይ ዝም እንኳን አላልኳቸው። መጀመሪያ ይኸውልህ ቅጥል ነበር ያልኩት። ከዛ ሄድኩኝና አካኪ በርታ እንክር ግፋበታል። ይህን ሁሉ ጊዜ አሽኮረመምኳትንማ አያሽኮረመምብኝም። አንተ ብቻ ነው ያሽኮረመምክ ይመስላት እኮ ፈሰሽ የሻለቃ ልፋትን ማስታውሰኛል። አቤት ከዚህ በኋላ ስትምል አፌን ከፍትላለሁ አፌ ስር እየደፋ ማለሽ። እሺ ግን ማን በለፈው ማን እንደዚህ ይገፋል? ምን ልታረገው አሳያ የምን ወንዝ የት ወንዝ ነው የምትወርደው? አቤት ዋ ወይዋ የምን ወንዝ ነው የምታወጋ? የምን ወንዝ ወንዝ ማ ወይ እሱ እኮ ነው ብዙ ሰዓት ስለቆያችሁ እሱ እኮ ነው ወንዝ ያለው። እኔማ ወዝ ነው ያልኩት። እንደዚህ ትሙቅ ትሙቅ ያለ ጉንጭሽ ወዝ፣ እንደዚህ ግንባርሻ ችፍፍ ያለ ወዝ ደስ ይላል፣ ልጅነቷን ያሳያል እያልኩት ነው። እንዴ ጎበል እንደ ስማት ሆነ ሸጋ ነው። ሄደ ብታግዘው አይሻልም? ምን አለ ወንዜ ልጅ ጋር እያወጋው ነው። አንተ ለምንድን ነው የማታግዘው? ሄደ አካኪ ሱሴ ይፈልጋል፣ ሂድ አግዘው። ሰማይ ለቀሰዋ እኮ የሀገሬ ልጅ የወንዜ ልጅ የሮብ ገበያ ልጅ ሆና ተገኘች፣ እያወጋን ነው። ውጋት ወግ ትላለህ? የምትወጋውን በኋላ ትወጋለህ። ወግ ይላል እንዴ? ሂድና አሁን አግዘው። ለምንድን ነው አንተማ አትሄድ? እኔ ሆዴ ሆዴን እያወጋው አይደለም እንዴ? ምን አለ አሁን እንኳን ሄደህ ብታግዘው። እኔ ሆዴን እየቆረጠኝ ያመመኝ አንተ ሆዴን ልታወራ? አቤት ዋ አቤት። ኧረ እንደምታድግ ምኑ ጋር እንደው እባክህ ታድጋለህ። ሂድ እስቲ አሁን አግዘው። አካኪ ከብዋ አልናፈቀች? በህልሜ እየመጣች ሌት ተቀን እያየኋት ተሰቃየው አላልከኝ? ከብዋ እኮ ፍቅረኛው ነው እንዴ? አዎ ነው። አቤት አቤት። መጠጥ ላንሰን ስለሚችል የሚጠጣ ይዤ ልምጣ? እሺ እሺ፣ ተነስ ሂድ ሂድ። አክሳት እባክህ ልወጣ ነው። እኔ እሳቱን አቀጣጥላለሁ። ለምንድን ነው አንተ የማታግዘው? ምንድን ነው ተቀጣጥሎ ይል እንዴ? እኔ ጠብቃችኋለሁ። ሂድና እንደ ልጅና ታግዘው። ማን ነው ልጅ? አንተ ና አካኪ። አንተ ምንድን ነው? ምን እባክህ ምን ይላል እንዴ? ናውጣ እሳት እያቀጣጠልኩ ጠብቀሃለሁ። እንግዲህ ንቅስዋ በሄደው አል የሆድ ወዳችን እናውጋ። እንግዲህ ኧረ ንቅስዋ ምን ነው ጭልጥ ብለሽ ሀገርሽ ገባሽ እንዴ? ካኪዋ ምኑን ገባው ብለ ነው እንዴ? መቼም አቤትዋ ተብዙ ሴቶች ጋር ነው የሚውል። አንቺ ሴት ኧረ አያያዝሽ አላማረኝም። እንደው ጭልጥ እያልሽ
እናረጋ እንደዛ ነው ብለ ነው ያ ሌላ ምን አለው እዚ ያውጋሽ አንቺ ተሌለሽ ሌላ ምን አለው በማ እንግዲህ ቡናውን አፊው እነሱም ሲመጡ እንጠብቃቸው አረ መልስ በይ እናቴ ወይ እንዴት ነው እንግዲህ አይሽ በይ ቢቸግረኝ ነው ቢጨንቀኝ አቤት በእናት ነው ምንድነው የምትጨቃጨቀኝ እንዴ እኔ ለውጣለሁ ብዬ ሳስብ ይሄ ሰውዬ እኮ እንደው ያሰቃየኝ እኮ አንተ የምር መለውጥ አሰበ ንቅስዬን አግብቼ እቤት ገብቼ አብሬያት ተኝቼ የመለውጥ ሐሳብ እቅድ ነበረኝ እኮ ብድር ከመበደርና ንቅስን ከመባረር ተለይታ አንተ ልትለውጥ እኔ እኮ እቅድ አቅጄ ኖሬው አይቻዋቀል የታየው በልሜ በልሜ ኖርኩ አቤት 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 እንዴት አንድ ለአንድ መኖር ደስ ይላል አይደል አዎ አቤት ወይ እንኳን ደስ አለ እንኳን አብሮ ደስ አለ ግን አካኪ ደስ ታይሊ ነጥቀኝ ነው ደሞ እሱ ምን አረገ በቃ በእናት ወይ ዝም በለኝ ገብተን ጣጣበት ያማህል እንዴ? እሺ ግን ይኸውልህ ሱሴ ነገ ነገ ጧት አንተ ሻለቃ በቃ ሁላችሁ ባላችሁበት ለንቅስዬ እንደዚህ በርከ ከሌና ቀለበት አስርላታል የምርነ? አዎ አንዴ ቀለበት ሆነ ወጣትና ተንስ አንተ ቀለበት ገዝተህ አዎ ገዝቼ እቺ የደሙስ ጭማሪዋን አስባት አዎ ለሁለት ወር ቀሪ ደሙሳችንን መቀበላችንን አስበ አዎ ከዛ ደሙ ከሚቀጥለው ደሙዝ ላይ ተበድረ አረ ተበድረ አይደለም እና ከየት አመጣ አንቀስዋ የኔ ናፍቆት የኔ ውድ እንደዚህ አጠገብ ላጠገብ ሆነን ትናፍቂኛለሽ የኔ ቆንጆ አብየተዋ ወይዋ ይቺ ዙር ያጥምጥም መጨረሻ አናውቃታለሁ ይልቁንስ ብሩ ለምን ፈልገው ወይ የኔ ልባው ባልና ሚስት ከአንድ ባልዲ ማን በርሜል ይቀዳል ይባላል እኮ አይደለ አብየተዋ ወይዋ እንዱ ነገር ማደበላለት ባልና ሚስት ታንዱ እዚ ይቀዳል ነው የሚባል አንተ እስማ እናንተ ጋር እኮ ነው ቆይ እኔ የምለው እንዱ አዲስ አበባ ሲደርስ ሁሉ ነገር ለምን ይቀየራል እዚስ ምንድነው የሚባል እንዴ እዚማ ባልና ሚስት ካንድ በርሜል ወይ ካንድ ባልዲ ይቀዳል ነው የሚባለው እንዴ ለምን ወንዙ ሁሉ አደረቀኩ ወንዙ ሁሉ ቆሻሻ እየተደፋበት ትበላለህ አይወሌላ ወዮሌላ ታሪክም ታራትም ማይቀየርም እንዴ ማን ነው አዩ ማን ነው ወዮ ሩዲያ ይልቁን ሳቤትዋ እሱን ተወውና ብሩ ለምን ፈልገው ነው የኔን ችግር መቼም ታውቂያለሽ ያባቴ አባት አባት የሩቅ አባት ያባቱ አባት አባ አቤትዋ ወይዋ እንዴ ይሁን አባት ናዳ ጠርተ እንዲው በሞቴ አፈርሶን 40 ላወጣ ነው እንዴ አረ ተይ ተይ ተስካሩን ማዝለዩ በነካፍ ወጉንም ዝለለው እንትን እኮ ነው ሙታመት ሙታመት እንደሱ ተነሽ እሺ ስንት ብር ይሆንልህ እንዴ ንቅስ ያው የኑሮ ውድነቱን ታውቂዋለሽ እኛም እኮ አየ ነው ቤት ክራይ ጠየቅን ውድ ነው ፍራሽ ካቅሙ ውድ ነው ቲማቲም ሽንኩርት ቃሪያ ራስ ውድ ወይ ዘይት ዘይት ከመግዛት በግ መግዛት ይሻላል የበግን ዋጋ ታውቂያለሽ አይደል አቤትዋ ወይ አንዱ አንተ ራስ በግ ወንክብኛውን እሺ ስንት ላምጣልህ ያው ስንት በቃ የበግ ዋጋ ካወቅሽ በቃ አመጣላል እዚ ጠብቀኝ ደሞ ተከተለህና አሩ እሺ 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 እንዴው ልቀቅ እና አንተ በራስህ ብር ነው ቀለበቱን ይገዛላ አው ለራስህ አይደለም እንዴ
ከዛ ሰርፕራይዝ ልታረጋት ታት ወለ በእናት ኮድ ታስደምማት ማለት ነው። አዎ ነገ ጧት። ግን አንድ ይሄ ሰው ያንድ በልልኝ። ይሄ አካኪ የሚባል ሰው ያንድ በልልኝ። ምንድን ነው ምን? በሎ አረ ነክሮ ነው በል። አንድ ልጅ ለንገር አንድ እግዚአብሔር ስት አዘዘሩ በል። እስከ ዛሬ ብቻ ስትጠጣ ሳታስቀምሰኝ ይኸው የማማ ዶክተር አድባር ይፋረድ ተቀይሜያለሁ። ምን ነው ሱሴ ራይደር ነይ እንቧ በይ እምባቤላሜቶ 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 ላሜቶ እምባቤላሜቶ እምባቤላሜቶ ላሜቶ ኮርማ ወላዴቶ። ለምን ነገር ነው አንተ ራሱ? ቀንድ የለህም እንጂ ወይ ጭራ የለህም እንጂ ራሱ ከብት ድልብ ከብት ከከብቱ ጣስ ይበናት። ተማጀት በረት ግን አይሻልም እንዴ? ተማጀት በረት አይ ድንጋይ እኮ ነው፣ አይገባውም። ነቆራው ለአንተ እኮ ነው። ሱሱዋ ሌላ ልሙዝ ቀንድ አለኝ በለው። ከላሙ ጠንጂ በለው። ነካክተው የተኛውን በሬን ይኸው ያላመሉ አደረ ጉታውሬን ነካክተው የተኛውን በሬ ይኸው ያላመሉ አደረ ጉታውሬ። አይ የኔ በሬ ማነው? የኔ አካኪ ለዚህማ ሽልማት ያስፈልጋል። እኔ ስታይኝ ምን የኔ አካኪ ይመስላል? አካኪ ይመስላል። ማማ ዶክተር ጎልድ ያልክ ብቻህን። አንድ ነገር ልንገራችሁ፣ ሁለታችሁም ሞንኪ ዶንኪ እሱን ድረስ ነሽ።
ኢምፒቲ ማይ እንግሊዛ ፈረመውቅ ነው የጠቀመኝ። ዋት እንኳን እንግሊዘኛ በቅጡ አማርኛ ማታረሰኝ ትላለህ? አይደለም አማርኛ ቅኔ ነው የምዘርፍብህ። እራሱ ያስታውቃል። የዘራፊ ፊት ነው የዋላ ውሮ። እንትን እናደርጋም አንድ ነገር ቃል ልግባላ። አቤት አቤት። ቆይ አንተ ደንቅሴ ቃል ለመግባት እኛ ላይ ነው እንዴ ሪሰርችን የምትሰራው? አንተ ብድራታም ፊት የደሞዝ ጭማሪ ቀን ነው ዛሬ። ስድብታ ይሄ ሰውዬ ቃል ይግባና እኛ ወደ ቤታችን ንግባ። ይ እኔ አቤት በላሽ በላቸው በላ ንቅሴን ለማገባት ለሻለቃ ነገ ጠዋት እነግራለሁ። አንተን ንቅሴ ለምታገባው ዝበል ዝበል አካባቢ ዝበል የሰው ንቅሳት ለምን ጥቃት በእናትህ? አቤት አቤት። አስሬ ንቅሴ ንቅሴ ያልክ ቀናችን እናስቦክምብን ከፈለግ ገብተህ ተጠቀም። አቤትዋ አቤትዋ። ቃል ከምትገባ ወይ ንስሐ ወይም ገዳም በየቦታው ቃል ገብተህ አልገብተህ ቆኛን ችግር ውስጥ ልታስገባን ነው እንደ እቅድህ? በጣም ጥሩ። አቤት አቤት። ቴል ሚ። እኔም ለአንተ አንድ ቃል ገባላለሁ። ደንቅሴ የገዛላት ቀለበት አርቲፊሻልና በራሷ ብር እንደሆነ እነግራታለሁ። ሱሴ ወይ ደህና ደሩ። ምንድን ነው አስጨነቅሽኝ እኮ? ምን ሆንሽ እንዲሁ? አቤትዋ ሆዴን አሞኛል። ዝም ብሎ ያቅለሸልሸኛል። የበላሁት ወደ ላይ ሲለኝ ያደረ። ምንድን ነው መጠጥ ጠጣሽ እንዴ? አቤትዋ ብዙ አልጠጣውም። አንተ አጠጣኸኝም አይደል? እሷን ብቻ ነው ቅምስ። ምን ታኝኪበት ምን ታኝኪበት? እንደ ዶክተር የቢኖሩ እንኳን የሆነ ነገር ያደረጉልሽ ነበር። አቤትዋ እናቴዋ እንዴት እንዴት ነው የሆንሽው? እባክሽ እነዚህ ሰዎች ቤት በኩል አገኙ። እስቲ ተወኝ እንደው አካክዋ ተወኝ። እስቲ እንደው ቁስኔን አትነካከኝ። አንተ ደግሞ እኔ የምለው ንቅስዋ ለምን ነው የማትሰጪኝ? ደግሞ ለአንተ ምንድን ነው የምሰጥ አካክዋ? ለምጠይቅሽ ጥያቄ መልስ ስጭኝ። አንቺ ሴት እንዲያው ማን ያስረገዘሽ ይመስልሽ? አካክዋ ደግሞ ቢመስለኝ እኔ ምን አስለቀሰኝ? እርሶስ ልክ ነሽ፣ ግን እንደው ንቅስዋ አስረግዝሻለሁ ብሎ የዛተብሽ የምጠረጥር ሰው አለ? አዎ አለ አለ። አቤትዋ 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 ነው አይደል? እሱማ ቢሆን በማን እድል አይደለም። አቤትዋ ታልሆነማ እኮ ግልጽ ነው ጉዳዩ። ሻለቅዋ ናቸው አይደል? አይደሉም። አራ
አገኝ አንቺ ሁለቱ ታሏሩ ታዲያ አለ ሶስተኛልሽ እንዴ ቢኖርም ምን ያልነግርም አረ ታልነግርሽ በምን አውቃለሁ ንቅስዋ ጠንቋይ አልቀልም አረ ሆዴ አረ አራትሽው እናቴ ወይ ጎዳል ነገርኝም ቢ ማነው አልነግርም ምንድነው ምትለኝ ያው ጓደል እንደዚህ ወይ እናቴዋ አሁን ተነስተሽ ተመርመሪ ሌላ ምንም መፍትሄ የለ ይጅና ተመርመሪ በቃ ደማ አትሹ እንደሱ አካኩ ይሻላል ይሻላል ሳይሆን አማራጭ እሱ ነው እንጂ በቃ በይ ሰላም ሁኝ አይ አበቁኝ አንተ ይኸው አመናችሁም አላመናችሁም ዛሬ ንቅስዋን ለምርመራ ልክያታለሁ ምን አግብቶ ነው አንተ ምትልካት እውነትህን ነው ምን አግብቶ ነው አንተ ምትልከው እኮ እኮ ሄ አትበላት የሚገርመኝ አንተ ነው ቆይ እንዴ ዝም ብለህ ታምናለህ አረ ዝም ብዬ እኮ አይደለም ያመንኩት እመን ሲሉኝ በፍቃደኝነት አመንኩኝ ማን ምን ብሎ ነው የምታምነው እኔማ እኮ ሱስዋ ቀድሞውንም ጠርጥሬዋለሁ ይሄ ኮርማ ኮርማ ቆይ እንዴት በፍቃደኝነት ዝም ብለህ ታምናለህ ተደራጅተን ከመናምን በግል እንመን ሲሉኝ በግል አመንኩላችሁ በጣም ነው አለ አይደል አሁን ይኸውልህ ካመንክ ደግሞ በግዴታ ተፈርማታ ስለመፈረም አይደለም እኮ የተማመን ነው እና ስለምንድን ነው አመንኩ ይያልካ አይደል እንዴት ነው ማትፈርመው አንተ አይ ይሄን መንልኝ በጋራ እናሳድጋለን አሉኝ ይሄ ነው ሸታ አንተ ደቆይሳቸው ይብለጡ ምንድን ነው የሚበልጡኝ አጃጃሉ እንጂ ሙሉ ለሙሉ በቃ ላፊነቱን አንተ ላይ ጣሉብ ማለት ነው ስለማሳደግ ነው አንተ አታውራ በእናት በቃ ምንድን ነው የምትለው አንተ እኔ ያቺ የምን ችግር ነው እንዴት ነው የምትለው ቁጫል ለማመን ፈልገን እንዴ ዝም ብላችሁ ታምናላችሁ አይ የተነጋገርን ነው ያመን እሺ ሆስፒታል ምን አሉሽ ታኪም ቤት እጄ ነበር ታዲያ ዶክተሩ መረመሩኝና ንቅስዋ ምን አሉሽ እርግዝና ባክ ሰስፔንስ አታርግን ተናገር እርግዝና የለም ሆድሽን አሞሽ ነው አሉኝ ባክቴሪያ ማለት ነው ምን አይ አማማት አይ አቤት ምኑ አንተን ትሄድ ስትመረመር ወይኔ ወይኔ ልጄ ልጄ ወይኔ ልጄ በኩር ልጄ ለፍች ለፍች አይ ቆጥቤ ቆጥቤ ለአንተ ነበር እኮ ልጄ ለአንተ ነበር እኮ ልጄ ምን የምለፈው የምወጣው የምወርደው ጋር የምገፋው አዎ አይ እናቴ አታስቀኝ ወይኔ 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 ልጄ ምን ነው ንቅሴ ምን ነው ለምትልኩት ምንድነው ጃርዲያ አልሆነ ድጋሚ ልመርመር ለምን በቃ ዶክተር አሎ አሉ ነው በቃ ዶክተር ደሞ ካለ አለ ይሄ ደዛ አረ ነው አንተ ጥለው ነበር ምን ይላል ይሄ ናውሱስ ለዛሬ እንኳን ድጋፍ አትሆነኝም ይሄ ለቃ አንተ ጋር ልጠኝ
አንተ ተንቀሳቀስ፣ ማህበሩን ድራይቨር ስራ። ሰራተኛ ነሽ? ባቴ እኮ ባለስልጣን ነው። አስበው የማታውቀውን ነገር አስቤ ይዤልበት። ያላሰብከውን ሲሳይ ይስጥ። ግን እኮ ነው ያልጣልኩትም። እና ምን አረግሹ? ቆሻሻዎቹ ናቸው ወሰዱት። መጀመሪያው ቅጣቴ እዚህ ባሊ ውስጥ ያለውን ውሃ። ኧረ በእናትህ ታጠቡ ምናምን የምትል ከሆነ እኔ አላርጂክ ነኝ። እሺ አልታጠቡ። ከቤቴ ትልቅ ሰነድ ይዛችሁ ይሄዳችሁ እና እዚህ ልንገደለው ሱቅ ሂጂና ወረቀቱን ሳይቀዳድደው በእናትሽ ተቀበዩ። ጠብ ታረግና መልሰ ታፍሳ። አበዛ ማለት አበዙት። ቆነዘኑ ይቆይ። ቆይ ቆይ ቆይ፣ ምንድን ነው? የምን ማንጦልጦል ነው? መጀመሪያ እና ቤት ዋልቀቃቸው። ምንም የቀረኝ ወረቀት ነገር የለም። ይሄው ይዤ መጥቻለሁ። የሱቄን ነገር አደራጋሽ።